طيب، بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. أهلا وسهلا فيكم. إن شاء الله إنفايت أرغواتشو إهتون دموتشين بروغراماتشين اللي نجمرنو هون سو ساعت كهاية هونال ኢንቫይት አርጓቸው ባረከላሁ ፊኩ طيب እንጀምር ኢንሻአላህ ያው እየገቡ ነው እንጀምርና የደረሱበት ላይ ይደርሳሉ አልহামዱሊላሂ ረቢል ዓለሚን والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله الصادق الأمين صلوات ربي وسلامه عليه وعلى آله وصحبه ومن سار على نهجه واقتفى أثرهم إلى يوم الدين أما بعد فسلام الله عليكم ورحمته وبركاته أحبتي في الله ندمن والاتشو ندمن عمشاتشو يزاريو درساتشين عند تلك تمرت يميسات أن يا رسول صلى الله عليه وسلم من حديث نيمنا نسو يهي حديث تلك فضل اللو በዚህም ላይ አላህ ለናመሰግን ይገባናል ይሄንንም የሰጠን አላህ መሆኑን አውቀን ከማወቅ ባሻገር ታላቅ ምስጋና ለአላህ ማቅረብ እንዳለብንና አላህ ለፈጠረውና ላዘዘን ነገር ላይ የምናስገዛ ያድርገን አላህ وإن تعدوا نعمة الله لا تحصوها የአላህ ኒዕማ ጸጋ ብትቆጥሩ መቁጠር አትችሉም ይላል። ሹክር እንደምታቁት ምስጋና የስተውጅቡል መዚድ ጭማሪ ለኛ ያረጋግጥልናል። አላህን ባመሰገነው ልክ አላህ ሱብሃነሁ ወተዓላ ለኛ ይጨምርልናል። ومن استعمل في طاعة الله نفسه وماله وما أعطاه مولاه الله يسطونه له جنزب نفس لا الله تأزازات يتجرى يدرج ويم لزا يوالا الله لازازو نجر لا يوالا فقد استحق عليه جل وعلا دوام نعمته الله بس لا يسطون صقا زوتارين بهون يدرج لتال በዛም ላይ አላህ ሒሳብ ያደርገው ምክንያቱም የሚፈልገው ቦታ ላይ ነው ያደረገውና بل يقول له كما قال لسليمان عليه السلام لنبي الله سليمان اندالو الله يلوال من يلوال هذا عطاؤنا هذا عطاؤنا فَمْنٌ أَوْ أَمْسِكْ بِغَيْرِ حِسَابِ ይሄ ለኛ ላንተ የሰጠን ስጦታ ነው ያለ ምንም حساب መጽውት ስጥ ተፈልክ ያዝ ይላል አላህ ሱብሃነሁ ወተዓላ አላህ ለሚፈልገው ነገር ላይ የሰጠህን ነገር ካዋልክ አላህ ጀለ ጀላሉሁ يوم القيامة ምን ደህን ሐሰናትህን ያበዛልሃል ዛሬ የምንነጋገረው ሐዲስ ታላቁ ሰሃቢ አቢ ሁረይራ ያወሩትን ሐዲስ ነው ከነብዩ አለይሂ ሰላቱ ወሰለም ይዘው عن ابي هريره رضي الله عنه قال قال رسول الله صلى الله عليه وسلم كل سلاما من الناس عليه صدقه كل يوم تطلع فيه الشمس
የሰው ልጆች መገጣጠሚያቸው ሁሉ አላህ ለሚፈልገው ነገር ላይ ከዋሉት ሰደቃ ነው ወይም ከአላህ የተሰጣቸው ትልቅ ስጦታ ስለሆነ አላህን ማመስገን አለባቸው። ኩሉ የውሚን ተጥለዑ ፊህ ሸምስ ምንድናቸው ተዕድሉ በይነ ልእትነይን ሰደቃ። እነዚህ በአካል የሚሰሩ ናቸው። በምላስህ፣ በንግግርህ፣ በእጅህ፣ በእግርህ ሄደህ በተለያየ ነገር የምትሰራቸው ነገሮች ናቸው። ኩለ የውም ተጥልዑ ፊህ ሸምስ ተዕድሉ በይነ ልእትነይን ሰደቃ። በሁለት ሰዎች መካከል እርቅ ብትፈጥር ይሄ የሰራኸው ነገር ሰደቃ ነው። ወቱዒኑ ረጁለ ፊ ዳበቲሂ ፈየሕሚሉ ዓለይሃ አንድ እንስሳ አንድ ሰውዬ እንስሳው ላይ እቃውን እንዲያወጣ ብታግዘው ይሄ ሰደቃ ነው። አው ተርፈዑ ለሁ ዓለይሃ መታዐሁ ሰደቃ ወይም ደግሞ እንድታነሳ የተጫነችውን አብረህ የምታወርድለት ከሆነ ለመጫን አብረህ የምታግዘው ከሆነ ይሄ እንደ ሰደቃ ይቆጠርልሃል። ወልከሊመቱ ጠይበቱ ሰደቃ መልካም ንግግር ሰደቃ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ወኩሉ ኹጥወቲን ተኽጡሃ እያንዳንዱ እርምጃ የምትራመደው ኢለሰላት ወደ ሰላት የምትራመደው እርምጃ በሙሉ ወደ ኸይር ነገር የምትራመደው እርምጃ በሙሉ ሰደቃ ነው። ወደሉ ጠሪቂ ሰደቃ አንድ መንገድ የጠፋን ሰው መንገድ የጠፋውን ሰው መንገዱን ማመላከት ሰደቃ ነው። ወቱሚጡ ልአዛ ዐን ጠሪቂ ሰደቃ ከመንገድ ላይ ቆሻሻን ማስወገድ፣ ሰዎችን የሚያውክን ነገር ማስወገድ፣ አዛ የሚያደርግን ነገር ማስወገድ ሰደቃ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። هذا من فضل ربي ليبلوني أأشكر أم أكفر ومن شكر فإنما يشكر لنفسه ومن كفر فإن ربي غني كريم. هي الله سبحانه وتعالى تروفاتنا كجيتاچن كالله سبحانه وتعالى يتسطن تروتانا يهم دغمو نيال لمفتنو الله ننا مسجبن بتالن ወይስ እንክደዋለን? አላህን ያመሰገነ ለራሱ ነው። ነገ ጧት የውመል ቂያማ ሐሰና ላይ ሐሰና ተጨምሮ ይመጣለታል። ወመን ከፈር አላህ የሰጠው ኒዕማ ያላመሰገነ የካደ ሰው ደግሞ ፈኢነ አላህ ገኒዩን ከሪም አላሁ ጀለ ጀላሉሁ ከሁሉ ነገር የተብቃቃ ቸር ጌታ ነው። አላሁ ስብሓነሁ ወተዓላ ከማንም ምንንም የማይፈልግ በራሱ የተብቃቃ ጌታ ነው። ሰጭ እንጂ ተመጽዋች አይደለም። እዘና አዩሃል አህባብ አላህ እነዚህ የሰውነትን መገጣጠሚያዎች የሰጠን ትክክለኛ ቦታ ላይ ጥሩ ቦታ ላይ የምናውላቸው ከሆነ ትልቅ ሰደቃ እየሰራን ነው። በአካላችን መልካምን ነገር እንጂ አላህን የሚያስቆጣ ነገር መስራት የለብንም ነው። وأعظم النعمة وأجلها بعد الإسلام كسلمنا بهلا كتست أن تسقى تلقنا واننا وسلمنا الحمد لله رب العالمين كسلمنا بهلا يلاك أن تلق بوتا يمستو نعمة الصحة يتئنا سقانا الله تئن النتون يامالا لتسو تئنا يتستو سو تلق جروتا تلك سأقى الله ستوتها لنا الله اللي يمسقني قبوال. واستقامة الخلق سنمقبارو كأت لنا يتستكاك لمهنو يهي راسو. واستقامة الخلق أو الخلق سنمقبارو يا مارا أفتات أرم يا مارا الله سبحانه وتعالى يتستكاك لسونة بمستأتو بچا الله اللي يمسقني قبوال. كل سلامة من الناس عليه صدقة كل يوم تطلع فيه الشمس بمان يوم كان كطوات اسكماتا كليليت اسكطوات درست لخير سراوتته باقر خيده بجيهم متستقو نقر بأينهم متام بملاسه ملكام يمتناقرو كمنقر لا يمتاسو قدو
እነዚህ ነገሮች በሙሉ አላሁ ጀለ ጀላልሁ ዘንድ ትልቅ በር የሚከፍቱልህ የኸይር በር የሚከፍቱልህ ናቸው፣ የኸይር በር የሚከፍቱልህ ናቸው። فتبارك الكريم الذي خلقك فسواك فعدلك الله كفطره بهالا ያስተካከለህ ጌታ في اي صوره ما شاء ركبك حتى تميزت عن الملايين بميلين كميقطرو سوت ليت تدرغو انتن كمانم غا ساتمساسل مفطرو براسو يا الله ان دنق تامر نو يمياسايو الله سبحانه وتعالى لانت لراسه خواص هنا ليت يالا فطاطر ستوحال انتن بميملكت ويم دغمو لانت بميجبا هنيتا አሳምሮ ፈጥሮሃልና እያንዳንዱን ዑዱ እያንዳንዱን አካል አሳምሮ ለፈጠረልህ ጌታ ምስጋና ልታቀርብ ይገባሃል። يقول تبارك وتعالى ومن آياته خلق السماوات والأرض واختلاف ألسنتكم واختلاف ألسنتكم وألوانكم ومن آياته كتأمراته عنده خلق السماوات والأرض سماياتنا مدرن مفترنا الله سبحانه وتعالى كترس واختلاف ألسنتكم يكو أنقواته من لا يتبراسو يا الله سبحانه وتعالى عندنت يبلاينت ماننم نقر يفتر مننم ياسقن يسمون يمياسا يدنك تأمرنو إن في ذلك لآيات إن في ذلك لآيات للعالمين يهي تلك مقسج آنو تلك ملكتنو يهي تلك تأمرنو آواك إلهون سووش آوك أو ممار لم يفلقو سووش آوك أو لم تكبر لم يفلقو سووش تلك ملكتنو يهي بيتشا بكأت شونو إلال የሚያምር ድምጽ የሚሰጥ ጌታ ረሂም የሆነ አጅሽ የሆነ ድምጽ የሚሰጥ ከባድ ያልሆነ ቀላል የሆነን ምላስ አላህ ሱብሃነሁ ወተዓላ አንደበታችን እንዲናገር ያደረገበት አንዱን ነጭ አንዱን ጥቁር አንዱን ቀላ ያለ አንዱን ጸየም ያለ ያደረገ አላህ ሱብሃነሁ ወተዓላ ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور الله أكبر ومن الناس والدواب والأنعام تملكته سوت شم بهونه بمدر لا يمهدو انسساوت من يوم نقر መልካቸው የተለያየ ነው ይላል። እንደዚሁ መልካቸው የተለያየ ነው። ግን ይሄን በማየት የአላህን ታላቅነት የአላህን ኃያልነት عظمه الخالق የሚረዳ من عباده كباروቹ العلماء ይሄን አይቶ አላህ Subhanahu Wa Ta'ala ነው የሚፈራ የሚጠነቀቅ አዋቂዎች ናቸው ይላል። ባወክ ቁጥር አላህ Subhanahu Wa Ta'ala ነው የበለጠ ትፈራለህ፣ አላህን የበለጠ ትታዘዛለህ፣ ለአላህ የበለጠ ታድራለህ። የሚሰጥህን የታዘዝከውን ትሰራለህ፣ የከለከለህን ትከለከላለህ። إن الله عزيز غفور الله مهرنا አሸናፊ ነው ይላል። በስጋ እንድትናገር ያደረገ ባጥንት እንድትሰማ ያደረገ ጌታ ስብ በሆነ ነገር ላይ እንድታይ ያደረገ ጌታ سبحان الله ምላሳችን ስጋ ነው። ይሄን ስጋ እንዲናገር ያደረገ አንደበት አውጥቶ እንዲናገር ያደረገ ጌታ ምንኛ መስጋና ያንሰዋል። ወላሂ መስሚያ ጆሮአችን አጥንት ነው። ይሄን አጥንት መስማት እንዲችል ያደረገ ጌታ ትልቅ መስጋና ይገባዋል። አይናችንን ብንመለከት የተጠራቀመ ስብ ነው። ይሄንን አላህ Subhanahu Wa Ta'ala ለእንሶችን ገጥሞ በሩቅ በቅርብ
ማንኛውንም ነገር ማየት እንድችል ያደረገ ጌታ እንዴት ምስጋና ይነሳው? ወቀሊሉን ሚን ዒባዲ የሸኩር፣ ከባሮቼ እኔን የሚያመሰግኑት እኮ ጥቂቶች ናቸው ይላል አላሁ ጀለ ጀላሉ። ይህን ስጋ ማናገር የቻለ፣ ይህን አጥንት እንዲሰማ ማድረግ የቻለ፣ ይሄ የስብ ክምችት የሆነን ነገር ማየት እንዲችል የቻለ ማየት እንዲችል ያደረገ ጌታ ትልቅ ምስጋና ይገባዋል። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። ይሄ እነዚህን ነገሮች አላህ ሱብሓነሁ ወተዓላ የእኛ ሰውነት ላይ ማስቀመጡ ዚክራ ሊዛኪሪን፣ ለሚያስታውሱ ሰዎች ማስታወሻ ነው። ይሄ ወዒዘቱን ሊልሙስተብሲሪን ጀዲሩን ቢአላ ተፍቱረ ዐን ዒባደቲህ፣ አላህን ከማላቅ አላህን ከማሞገስ እሱን ከመገዛት ላፍታም ቢሆን መዘንጋት እንደሌለብን ነው የሚያሳየው። የአላህን ጸጋ ወደ ሌላ እንዳታደርግ መልሰህ ለሱ ብቻ ሹክር እንድታደርግ ነው የሚያሳየው። ወኢዝ ተአዘነ ረብኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ ካመሰገናችሁ ከኒዕማ ላይ ኒዕማ ከጸጋ ላይ ጸጋ ጨምራችኋለሁ፣ ከካዳችሁ ደግሞ የኔ ቅጣት ከባድ ነው ይላል አላህ ሱብሓነሁ ወተዓላ። ኸይር ነገር መስራት ካቃተህ፣ ለኸይር ነገር መሯሯጥ ካቃተህ፣ ፈለስተ ቢዓጂዝን አንተትሩከ ሸር ኩለህ፣ ሸር የተባለን ነገር በሙሉ ለመተው የሚያዳግተህ ምንም ነገር የለምና ሸርን ተው፣ ኸይር መስራት እምቢ ካለህ። አንዳንድ ሸርን መተው ብቻ ሳይሆን ተንኮለኛ የሆኑትንም ሰዎች መተው መቻል አለብህ ይላሉ። ኢዘን ሐዲሱ አጠቃላይ የሚያሳየን ምንድን ነው? ወዓላ ኩል ዑድዊን ሚንክ፣ እያንዳንዱ የሰውነትህ ክፍል ሰደቀቱን፣ ሰደቃ ነው። ተተቀረቡ ቢሃ ኢለላህ፣ ወደ አላህ የምትቃረብባት የሆነች ሰደቃ ነች። እያንዳንዱ የሰውነታችን ክፍል እጅ፣ አይን፣ አፍንጫ፣ ጆሮ፣ አፍ፣ ምላስ፣ እግር፣ እነዚህ ነገሮች በሙሉ እያንዳንዱ የሰውነታችን ክፍል አላህ ዘንድ የምንቃረብባቸው ሰደቃዎች ናቸው። በእነዚህ ሰውነቶች አላህን መገዛት ከቻልክ፣ መልካም ነገር መስራት ከቻልክ፣ ጥሩ ነገር ማበርከት ከቻልክ፣ ኡማውን መጥቀም ከቻልክ፣ ራስህንም ከእሳት መታደግ ከቻልክ በእነዚህ ተተወሰሉ ቢሃ ኢለይህ ፊ ደዋም ዓፊየቲሂ፣ አላህ ዘውታሪ የሆነ ዓፊያ እንዲሰጥህ ተወሱል እያደረክ ነው። በዚህ ወደፍዕል መሳኢብ ወልአምራድ፣ ችግርንና መጥፎን ነገር ጉዳት የሚያስከትልን ነገር በሽታን ካንተ እያራክን ያለኸው አዩሃ ደዒፉ አለዚ ለው ተአለመ ዘህሩክ፣ ወገብህ ቢታመም አው መፍሰሉን ሰጊር፣ ወይ ከመጋጣጠሚያዎቻችን አንዲት የሆነች ቦታ ላይ ህመም ቢያገኘን፣ እጅህ ላይ ሊሆን ይችላል፣ ጣትህ ላይ ሊሆን ይችላል፣ እግርህ ላይ ሊሆን ይችላል። ለክተለ ተዋዙኑክ፣ ሚዛንህ በሙሉ ይዛባል። ወዳቀት ቢከ ዱንያ፣ ዱንያ በሙሉ ትጠባሃለች። ሱብሃንአላህ። የእግራችን ጣት ላይ መፍሰሏ የሆነች ነገር ብትሆን መራመድ አንችልም። የእጃችን ጣት ላይ መገጣጠሚያዋ የሆነች ነገር ብትሆን መብላት፣ መጠጣት፣ ማንቀሳቀስ አንችልም። አላሁ ልሙስተዓን። ታዲያ ይህንን አሳምሮ ለሰጠ ጌታ ወደ አላህ የምንቃረብበት አካል ሊሆን ይገባል። አላህን ምንጊዜም ቢሆን የምንታዘዝበት፣ ጣዓውን የምንሞላበት ሊሆን ይገባል። ወማ ኩሉ አሐድን ቢቃድርን ዓላ ሰደቀትን ማልየትን ዩቀዲሙሃ ኢላ ፈቂርን አው ሚስኪን፣ ሁሉም ሰው ለሚስኪን የሚሰጠው ገንዘብ ላይኖረው ይችላል፣ ለድሃ የሚሰጠው ገንዘብ ላይኖረው ይችላል። ፈጀዐለ አላህ
ጥሩቅ አልኸይር ከሢራ አላህ ለዚህ ብሎ የኸይርን መንገድ ብዙ አደረገው። አፎን ስልክ ሲደወል በመሃል ተቋርጦ ነው። ማንኛውም ሰው ገንዘብ ኑሮት ለሚስኪን ለደሃ የሚሰጠው ገንዘብ ላይኖረው ይችላል። ላኪን አላሁ ጀለ ጀላሉሁ የኸይርን በሮች የኸይርን መንገዶች ብዙ አደረጋቸው። فهذا النبي صلى الله عليه وسلم يرشدنا الى التصدق صدقان بماوطات لا يملكتنا النبي صلى الله عليه وسلم يا لمنم تشجر يا لمنم تكلفة ود الله مقرب لمي فلقوا سوج منقروتنا سيتوال النبي صلى الله عليه وسلم كما قال للفقراء القائلين يا رسول الله دهوج صحابوج متتو دهوج صحابوج متتو ذهب اهل الدثور بالاجور የገንዘብ ባለቤቶች እኮ በገንዘባቸው መልካም ነገርን በመስራት በአጅር ቀደሙን አላህ ዘንድ በሚገኘው አጅር በጣም በለጡን። ይሰሉነ ከማ ንሰሊ እንደምንሰግደው ይሰግዳሉ። ወየሱሙነ ከማ ነሱም እንደምንጾመው እነሱም ይጾማሉ። ወየተሰደቁነ ቢፉዱሊ አምዋሊሂም እኛ ድሆች ነን በገንዘባችን ሰደቃ መስጠት አንችልም እነሱ ግን ካላቸው ገንዘብ አውጥተው ሰደቃ በመስጠት ከኛ በለጡ አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። قال اوليس الله قد جعل الله لكم ما تصدقون به الله ሰደቃ የምትሰጡበትን ነገር አላደረገላችሁም? ان لكم بكل تسبيحه صدقه قالوا النبي صلى الله عليه وسلم سبحان الله بمتلوت بياندندوا تسبيح ሰደቃ ነው ለናንተ። ወቢኩሊ ተክቢረቲን ሰደቃ አላሁ አክበር የምትለውን ቃል ባወጣችሁ ጊዜ ሰደቃ ነው። ወቢኩሊ ተሕሚደቲን ሰደቃ አልሐምዱሊላህ የሚለውን ቃል ስትናገሩም ሰደቃ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወቢኩሊ ተህሊለቲን ሰደቃ ላኢላሃ ኢላላህ ካላችሁም ሰደቃ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወአምሩን ቢማዕሩፊን ሰደቃ በመልካም ነገር ማዘዝ ሰደቃ ነው። ወነህዩን አን ሙንከሪን ሰደቃ ከመጥፎ ነገር መከልከልም ሰደቃ ነው። ወፊ ቡድዒ አሓዲኩም ሰደቃ እያንዳንዱ ወንድ እያንዳንዱ ሰው ስሜቱን ከባለቤቱ ጋር ወይም ከባሏ ጋር ካረካች በሐላል መንገድ ካደረጉት ይሄ ራሱ ሰደቃ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓበተል ኪራም በጣም ገረማቸውና ሁኔታው ያ ረሱለላህ አሉ አንቱ የአላህ መልእክተኛ ሆይ አያእቲ አሐዱና ሸህወተሁ አንዱ ስሜቱን ሚስቱ ጋር ሂዶ አርክቶ ፈየኩኑ ለሁ አጅሩን ፊሃ እንዴ በዛ ላይ ደግሞ አላህ ዘንድ አጅር ያገኛል ምንዳ ያገኛል ማለት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለምን ጠየቁ። فقال النبي صلى الله عليه وسلم يا الله ملكتنا عندي قالوا سمو ارايتم اسكي تملكته لو وضعها في حرام በሐራም ላይ ስሜቱን ቢያረካ አካነ አለይህ ውዝር ወንጀል የለበትም አሉ። ቃሉ ነዓም ወንጀልማ አለበት እንጂ አሉ። ቃል ብለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈከዛሊከ ኢዛ ወደዐሃ ፊ ሐላል ካነ ለሁ አጅሩን አሉ። ሐላል ቦታ ላይ ከሆነ ስሜቱን ያረካው ለሱ አጅር አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ በሐራም መንገድ ላይ ሄዶ ሰውየው ወንጀል ከሚሰበስብ በሐላል መንገድ ላይ ራሱ ከሚስቱ ጋር የሚያደርገው ግንኙነት ስሜቱን የሚያረከው አላህ ዘንድ አጅር አለው። ስሜቱን በሐላል መንገድ አርክቶ አላህ ዘንድ ትልቅ ምንዳ ትልቅ አጅር ይሰጠዋል። ወንጀል ላይ ካደረገውስ አላህ ዘንድ ከባድ ቅጣት ነው የሚጠብቀው። ولا تقربوا الزنا إنه كان فاحشة وساء سبيلا እነዚህ ስድስት ነገሮች ነብዩ ሰለላሁ ዐለይሂ ወሰለም ጠቅሰው አንድ ሰው
ዩዘኪ ቢሃ ልኢንሳኑ ዐን መፋሲሊህ፣ ለእያንዳንዱ መገጣጠሚያዎቹ። ወየሕመዱ ቢሃ ረበህ፣ በእነሱ ጌታውን አላህ ስብሓነሁ ወተዓላን ያመሰግንበታል። ዐን አዳኢ ኩል ዑድዊን ሚን አዕዳኢህ ወዚፈተሁ፣ የተፈጠረበትን ዓላማ እያንዳንዱ የሰውነት ክፍል የተፈጠረበትን ዓላማ ሳይዘነጋ ለተፈጠረበት ነገር ማዋል ከቻለ አላህን ያመሰግንበታል። የመጀመሪያው አን ተዕድለ በይነ ትነይኒ ሰደቃ፣ በሁለት ሰዎች መካከል መልካም ነገርን ፈጥረህ ማስታረቅ ከቻልክ ይሄ ትልቅ ሰደቃ ነው። ሁለት ሰዎች ለሽምግልና ቢመጡብህ፣ ተካሰው ቢመጡ፣ ተሰደው ቢመጡ፣ በተለያየ ችግር ቢመጡ እነዚህን ሰዎች የተበደለን ሰው በኢንሳፍ ያመለጠውን ሐቅ ይሄ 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 አምልጦሃል ብለህ በትክክል ብትነግረው፣ ከዚህ በኋላ ደግሞ ዐውፍ ብትል ሙሳማሐ ብታደርግ አላህ ስብሓነሁ ወተዓላ የተወሰነ ነገር ብትተው አላህ ዘንድ ትልቅ አጅር አለህ ብለህ አስማምተህ ለእስላማዊ ወንድማማችነት ስትል ይሄን ይሄን ተው እሱ ይሄን ይሄን ያድርግ ብለህ በሁለቱ መካከል ብታስታርቅ ለአንተ ትልቅ ሰደቃ ነው። የሙእሚኖች መሐባ ዘውታሪ እንዲሆን ትልቅ ሥራ ሰርተሃል ማለት ነው፣ መቆራረጥ እንዳይኖር። በዳይን አካል ደግሞ አን ዙልሚህ ወተኩፍ ዛሊም፣ በዳይን አካል ታስቆመዋለህ። አን ዙልሚህ ፈትኸዊፉሁ ቢላህ፣ በአላህ በማስፈራራት ከሚሰራው በደል እንዲያቆም ታደርገዋለህ። እንሱር አኻከ ዛሊመን አው መዝሉመን ነው አይደለ? በዳይንም ተበዳይንም ወንድሞችህን እርዳ አሉ ረሱል ሰለላሁ ዐለይሂ ወሰለም። መዝሉሙን የታወቀ ነው፣ የተበደለን ሰው እንረዳለን አሉ። ፈማ ባሉ ዛሊም፣ በዳይን ግን እንዴት አድርገን ነው የምንረዳው አሉ ሰሓበተል ኪራም። በዳይንማ የምትረዱት ከበደሉ እንዲያቆም በማድረግ ነው። የሰራውን በደል እንዲያቆም ሁለተኛ እንዳይደግም ማድረግ በራሱ ትልቅ ትብብር ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ይህን በዳይ ወቱዘኪሩሁ አያመ ላህ ወቱዓቂቡሁ ኢን አሰረ ዓላ ዘንብህ ቢማ የስተሒቁ ሚን ሐብስን ወተዕዚርን አው ደርብን አው ተኽሲር፣ አቅሙ ካለህ በዳይን አካል ያ የጭንቅ ቀን እንደሚመጣ የቅያም ቀን አላህ ፊት ቆሞ እንደሚቀርብ ቀርቦ አላህ ፊት እንደሚጠየቅ ታስታውሰዋለህ። ፈርቶ ደንግጦ ለተበዳይ እንዲመልስ ታደርገዋለህ ማለት ነው። ይሄን ያደረክ ጊዜ በሁለቱ መካከል ስምምነት በመፍጠርህ አንተ ትልቅ ሰደቃ ሰርተሃል። ان الفضائل كلها لو جمعت لرجعت بجملتها الى شيئان يلو، عنده فضائل يتبالى نجر بمولو بيسبسب ወደ ሁለት ነገር ነው የሚመለሰው አሉ። አንደኛው تعظيم ذات الله جل جلاله، تعظيم ذات الله جل جلاله، يا الله انت هلاكنت، يا الله ان هيالنت، يا الله ان يبلاينت يمتالقبت. ሁለተኛው والسعي في اصلاح ذات البين، በተጣሉ ሰዎች መካከል ሱልህ ማድረግ ማስታረቅ። እነዚህ ሁለቱ ነገሮች ሁሉም ነገር ተሰብስቦ በእነዚህ ውስጥ ነው ያለው ይላሉ። አላህን ማለቅ ሲባል በብቸኝነት አላህን ማምለክ፣ ለአላህ የሚገባውን ሐቅ ቀድሪ መስጠት፣ የሚገባውን ሐቅ ለአላህ መስጠት፣ ያዘዘውን መታዘዝ፣ የከለከለውን መከልከል፣ የነቢዩን ፈለግ መከተል وما اتاكم الرسول فخذوه وما نهاكم عنه فانتهوا ስለተባለ ነብዩ አለይሂ ሰላቱ ወሰለም ይዘው የመጡትን ስሩ ያሏችሁን ተከተሉ፣ ስሩ የከለከላችሁን ተከልከሉ ስላለ አላህ ጀለ ጀላሉ። ሌላው ኢስላሁ ዛት አልበይን በተጣሉ ሰዎች መካከል ማስታረቅ ነው አሉ። እርቅ አራት ባቦችን ይዟል ይላሉ ዑለማኡል ፊቅህ። አራት ባብ አለው ይላሉ።
አንደኛው الأحكام والمسائل لاي معرفة معروف هي أحكام مسائل لاي يتوقع نو عند النو بجزي النا بتجزي محله هلا التنو بمسلم النا مسلم باله نو أكاله شلة سوست النو ببال النا بمستلاي نو وين بمست بتشا هلا التنو متاجر النا مداينا ብድር ለሚበዳደሩ ሰዎችና ንግድ ለሚነግዱ ሰዎች ነው بين المتعاملين ማለት ስለዚህ በባልና በሚስት መካከል ገብተህ ማስተር ከቻልክ ትልቅ ስራ ሰርተሃል አላህ ዘንድ ትልቅ ያስቀመጥከው ሰደቃ አለ ለዛ ምንዳ አላህ ዘንድ ይጠብቀሃል አስቀምጣሃል ማለት ነው ባንክ ላይ እንዳስቀመጥከው ገንዘብ ማለት ነው በመሪና በተመሪ መካከል ልዩነት ካለ እዛ ማህል ገብተህ አስታርቀህ መሪና ተመሪን አስታርቀህ አገር ሰላም ብታደርግ ይሄ ራሱ ትልቅ ነገር ነው ባንድ ከሃዲና በሙስሊም መካከል ጸብ ከተፈጠረ ማስታረቅም ይሄ ትልቅ ሰደቃ ነው يقول تبارك وتعالى بعد اعوذ بالله من الشيطان الرجيم سورة الحجرات لي وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون بمؤمن هلت غراوش مكاكل ليونت بفترنا چگر بفتر بمكاكلات چو اسمامات چو استرقوات چو انبيالة گروپ كاللگن كزهن يوغا بمهون حايل تتاكمات چو عدب اسيزو تلال الله سبحانه وتعالى وده حقنا وده الله تعزاز كم يملس رساله فان فاءت فاصلحوا بينهما بالعدل واقسطوا بفته بكلنت بمحل لا هناچو تككلنيا فرد سطو الى الله ان الله يحب المقسطين انما المؤمنون اخوه مؤمنوچ وندماماچوچ ناتشو فاصلحوا بين اخويكم بوندماماچوچ مكاكل ارقن فطرو الى النبي صلى الله سبحانه وتعالى واتقوا الله الله انفروا لعلكم ترحمون لتازن اللاچو يكجلالنا الله انفروا ويلا سلازي ان تعدل بين الاثنين صدقه بهولت سوچ مكاكل ارق مفطر تلق صدقه نو بتام يقرتا بمحل ببرايفيت عندند سوچ يدولو بين لزا نو እሺ በሰዎች መካከል ማስታረቅ በብዙ ሐዲሶች አላህ Subhanahu Wa Ta'ala ዘንድ ትልቅ አጅር እንዳለው ተጠቅሷል ተነግሯል አላህ ጀለ ጀላሉሁም ብዙ ቦታ ላይ ቁርአን አያቶችን አስቀምጧል ለምሳሌ አላህ Subhanahu Wa Ta'ala ሱረቱ ኒሳ 114 ላይ ምን ይላል لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه اجرا عظيما فسوف نؤتي سانسطو انكرم اجرا عظيما تلك يهونن من دا سانسطو انكرم يهن يسرى سو لا الله بلو يهن يسرى سو يا الله انفيت فلغو
ያአላህን ውዴታ ፈልጎ የሰራ ሰው ሳንሰጠው አንቀርም ታላቅ የሆነ ምንዳን አላህ ምን ይሰራን الا من امر بصدقه صدقان بمسطت يابرتاتا ياززه او معروف ملكام النجر بموال ወይ መልካምና او اصلاح بين الناس ወይም ደግሞ በሰዎች መካከል صلح እርቅ እንዲኖር ያደረገ ሰው ይላል አላህ ويقول تبارك وتعالى فاتقوا الله واصلحوا ذات بينكم واطيعوا الله ورسوله ان كنتم مؤمنين فاتقوا الله الله انت تنققوا فرو كتعزازو انداتا زنبلو يعززو انتعززو يكلكلو انتكلكلو فاتقوا الله الله انفرو واصلحوا ذات بينكم بمكاكلاتشو صبكال ارق فطرو استارقو واطيعوا الله ورسوله الله ان ملكتنيا ونشي بلو تعززو ان كنتم مؤمنين مؤمنوچ كهوناچو ود حديث النمطه فالنبي صلى الله عليه وسلم يقول الا اخبركم بافضل من درجات الصيام والصلاه والصدقه كصدقه ከሰላት ከጾም በደረጃ የሚበልጥ ነገር ልንገራችሁ አላህ ዘንድ ትልቅ ምንዳ የምታገኙበት قالوا بلا يا رسول الله انت يا الله ملكتኛ هو يرى نغرون قال قال اصلاح ذات البين بتتعالوا سوچ مكاكل ارقن مفطر قالوا النبي صلى الله عليه وسلم وقال فساد ذات البين هي الحالقه ከዲን የሚያስወጣ ከዲን የሚያርቅ ወይም መልካም ስራህን እጭድ አርጎ የሚበላ ብሎ ማለት በመካከል በሰዎች መካከል ፈሳድን የሚያመጣ ነው ጸብ እንዲመጣ የሚያደርግ ነው ጸብን የሚያጭር ሰው ነው وقال النبي صلى الله عليه وسلم لابي ايوب رضي الله عنه يا ابا ايوب انت ابا ايوب هوي الا ادلك على صدقه يرضي الله ورسوله موضعها الله انا ملكتنياو يان صدقه بتسرا يميودله يهونن سرا لنغرهن قالوت النبي صلى الله عليه وسلم قال بلا يا رسول الله انت يا الله ملكتنياو ينغرونيال قال تصلح بين الناس اذا تفاسدوا بمحلاتهو صب سيفطر بسوچ محل صب سيفطر انت لتاسمما لتاسترقنو وتقرب بينهم اذا تباعدوا يتراراقو غيزي لتقرارباچو نو من وناچو نو كلي غار علياچو تراراقاچو حالسا اندو بفيتو ادلاچو من تفطر بمحلاچو بمالت اندو كاندو غار تسمامتو يدروغو ادنينتاچون انديقطلو با الله منجد لاي انديغوازو مادرج يهي تلق نغر نو قالو لا نغرو زاري يمياطالا انجي يمياستارق يراقه يمنمنه يانسه يدبت زمن لاي نا يالنو مشايخوچن كهزبغا دعاتوچن كهزبغا انديطالو انديلايو حزب راسو يدعاتوچن يمشايخوچن نغغر اندايسما يميسرو وطاتوچ غورمساوچ حالو مسارياچو ويم دغمو لك اند تلك ماسرجا يميتتقموت اللهن فرا اللهن فرا اغلي اللهن فرا اغلي اللهن فرا ولو لاي شرك يتسرى نو يلا ولو لاي بامارا تي في እንዲህ አይነት ነገር አይን እንዲህ አይነት ነገር ሰማው ይላል አንተ አማራ ቲቪ ከመታይ kitabህን አቀራም ወሎ ላይ ሄዳ አታስተምርም አንተ ራስህ ለክ ያ ዳዒ ያ ጀግናችን ምን እስከሚመስል ድረስ ሽርኩን የሚሰራው እሱን እስከሚመስል ድረስ አላህን ፍራ አላህን ፍራ አላህን ፍራ ايش هذا يا لك محل لا يمثلك بأ الله يجهل له عندما لا تمثلك توحيد نكو عند سو بتشار لم قديت هاي اللبت يما استمر يوك أهلو توحيد يما استمر قديت هاي اللبت يوك أهلو توحيد يما استمر قديت هاي اللبت عندو كو قندر عندو كو اللو سلهونا رلم
ጎንደርም ቢሆን ወሎ ላይ ሽርክ እየተሰራ ዝም ማለት የለበትም፣ ማስተማር አለበት። ወለዩ ስለሆነ ጎንደር ላይ ሽርክ ሲሰራ ዝም ማለት የለበትም፣ ማስተማር አለበት። ሁሉም ኃላፊነት አለበት። ኃላፊነቱ የሁሉም እንጂ አንድ ሰው ብቻ አይደለም። በተደጋጋሚ አላህን ፍራ አላህን ፍራ አላህን ፍራ كلمه الحق اريد بها باطل ንግግሩ አላህን ፍራ የሚለው ትክክለኛ ንግግር ነው፣ ግን የተፈለገበት ሌላ ተንኮል ነው። አንድ ትልቅ ዳዒን ሀገርን የሚወክል ዳዒን ከህዝብ ጋር ለማራቅ ተቀባይነት እንዳይኖረው ለማድረግ የታለመ የታቀደ ነገር ነው። እሱ አማራ ቲቪ ላይ ምን ያረጋል? 24 ሰዓት አማራ ቲቪ ላይ ተቀምጦ እገሌ እንዲህ አለ እገሌ እንዲህ አለ። ቃል አቀባይ ነው? ወሬ አቀባይ ነው እንዴ? على كل حال እኛ በሙስሊሞች መካከል እስላህ መፍጠር ያለብን እስላህን እንጂ አንዱን ካንዱ መነጠል አንዱን ካንዱ ማራቅ አይደለም። ስለዚህ የተውሂድ ጉዳይ ሁላችንም ነው የሚመለከተን፣ ሁላችንም ማስተማር አለብን። እገሌ ተብሎ የሚነጠል ነገር የለም። አንዱ ተውሂድ አስተማሪ አንዱ ተውሂድን የሚጠላ አስመስሎ ለማቅረብ መሞከር ይሄ ወላሂ ከአንድ ሙእሚን ወይም ደግሞ ሙስሊም ከሆነ ግለሰብ የሚጠበቅ አይደለም፣ ነውር ነው። ውሸታም ብሎ ማለት በሰዎች መካከል ጸብ እንዲፈጠር ሐቅም ነገር ይዞ ቢሆን ሐቁን ያለ አግባብ በመጠቀም የሚሰራ ሰው ይሄ ሰዎችን ለማስተካከል አይደለም፣ ሰዎች የበለጠ እንዲራራቁ የሚያደርግ ነገር ነው። ليس الكذاب بالذي يصلح بين الناس فينمي خيرا او يقول خيرا በሰዎች መካከል ለማስታረቅ ጥረት የሚያደርግ ሰው ውሸታም አይደለም። ምክንያቱም እንዲያብብ እንዲያፈራ የሚፈልገው ኸይር ነገር ነው፣ መልካም ነገር ነው። በህብረተሰብ ዘንድ ሊፈጠር የሚችለውን ነገር በሁለት ሰዎች መካከል እንዲፈጠር የሚፈልገው መልካም ነገር ስለሆነ እኛ نحن بحاجة إلى رجال مصلحين በሰዎች መካከል የሚያስታርቁ በሰዎች መካከል መግባባትን የሚፈጥሩ ሰዎች ናቸው የናፈቁን። አንዱ አንዱን የሚያጥላላ የዑለማዎችን ስም እያነሳ የዱዓቶችን ስም እያነሳ የሚዘረጥጥ ሰው አንፈልግም፣ አያስፈልገንም። የሚያስፈልገን በሰዎች መካከል እስላህ የሚፈጥር ማስተማርም ካለበት የራሱን ያቅሙን የችሎታውን ተወጥቶ ሌሎችም እንዲያስተምሩ የሚመክር አደብ በተሞላበት መልክ እንጂ ስም እያነሱ ያብጠለጠሉ አላግባብ መናገር ይሄ የዳዕዋም ስልት አይደለም፣ ተቀባይነትም የለውም። እንዲህ አይነቱ እኛ የሚያስፈልጉን ሪጃሉ ሙስሊሁን በሰዎች መካከል እርቅን የሚፈጥሩ ሰላምን የሚፈጥሩ ሰውን ወደ ትክክለኛው መንገድ የሚመሩ አላህ ሱብሓነሁ ወተዓላ በብቸኝነት እንዲመለክ ጥረት የሚያደርጉ ሰዎችን ሁሉንም አቅፈው ሁሉንም ይዘው ሁሉም ወደ አላህ እንዲመለስ ጥረት የሚያደርጉ ሰዎችን ነው እንጂ ዛሬ ኡስታዝ ፉላንን ነገ ወዲያ ዶክተር ፉላንን ከነገ ወዲያ ኡስታዝ ፉላንን ስም እያነሱ እያብጠለጠሉ ከሚወዳቸው ህብረተሰብ ለመነጠል ለማራቅ ጥረት ማድረግ ይሄ ሌላ ተልእኮ አለው ማለት ነው። طيب كل يوم تطلع فيه الشمس تعدل بين اثنين صدقة بولت سوچ مكاكل እርቅ እንዲፈጠር የምታደርገው ነገር በሙሉ አላህ ዘንድ የሚመዘገብልህ ትልቅ ሰደቃ ነው። አላህ ባሮቹን
ሀግ አሽባሮች እኔ በጣም የሚገርመኝ እነዚህ ኡስታዝ ተብለው ኡስታዞቻችን ኡስታዝ ተብለው ኡስታዞቻችንን ስማቸውን እያነሱ እንደፈለጉ የሚያደርጉ ሰዎች እስካሁን ከኡስታዞቻችን ምንም የተሰጠ መልስ የለም። ይሄ በጣም ያስደስታል። ሐቂቃ በጣም ያስደስታል። የሚያሳየው ምንድነው? والكاظمين الغيظ والعافين عن الناس والله يحب المحسنين የሚለውን የቁርአን አያት እየሰሩበት ይመስለኛል። ቁጣቸውን ዋጥ አድርገው ለሰዎች ይቅርታ የሚሉ መልካምን ነገር የሚሰሩ ሰዎች ምንኛ ያስደስታሉ። ኡስታዞቻችን አህሲቡሁም كذلك ምን እንትምላቸው እዚህ ውስጥ አሉ ብዬ ነው ምለው ላኑ ዘኪ احدن على الله طيب ሁለት የተጣሉ ሰዎችን አንድ መልካም የሆነ ሰው አስተራቂ በመሃል ላይ ቢገባ የተጣሉ ሰዎችን መልሶ በጣም የሚዋደዱ ጓደኛሞች ቢያደርግ ለዚህኛው መልካም ንግግር እከሊኮ ይወድሃል እንዲህ ነው የሚልህ እኔ ስጠይቀው በጣም የሚገርም ስላንተ የነገረኝ ብዙ መልካም ነገሮች ናቸው አንድም ስላንተ መጥፎ አላነሳም ብሎ ያኛውንም ሄዶ ደግሞ ወላሂ በጣም የሚገርምህ ነገር ስላንተ ጠየቅኩት በጣም ይወድሃል በጣም ጥሩ ነገር ነው የሚናገረው መልካምን ነገር እንጂ መጥፎ ነገር አይመኝልህም ብሎ ሁለቱን ማስተረቅ ቢችል ይሄ አላህ ዘንድ ትልቅ ሰደቃ ሰርቷል ትልቅ አጅር አግኝቷል ማለት ነው። ሁለተኛው ደግሞ ተዓውን ነው በመልካም ነገር መተጋገዝ ነው የሚያሳየው በመልካም ነገር መተጋገዝ وتعين الرجل في دابته فيحمل عليها او ترفع له عليها متاعه صدقه والمرء قليل بنفسه لا والمرء قليل بنفسه كثير باعوانه لا عند سو بتاون كنفسه ጋር ከሆነ ትንሽ ነው ወይም አናሳ ነው የሚሰራው ስራ አናሳ ሊሆንበት ይችላል ከጓደኞቹ ጋር ከወንድሞቹ ጋር በመተባበር ግን ብዙ ይሆናል ይላል والله في عون العبد ما كان العبد في عون اخيه አንድ ወንድም ወንድሞቹን በማገዝ ላይ እስካለ ድረስ አላህ ደግሞ እሱን ያግዘዋል وخير الناس ከሰዎች በላጩና ጥሩ انفعهم للناس ለሰዎች የሚጠቅም ለሰዎች የሚለፋ ለሰዎች የሚሰራ ነው። ይሄ የአላህ ልምድ በባሮቹ ላይ አንድ አንዱ መተጋገዝ አንዱ አንዱን መሙላት ያለ ነው። አንዱ ከሌላው መከጀል ያኛው ከዚህኛው መከጀል ያለ ነው። የፈለገ ብዙ ሀብት ቢኖረው የፈለገ ስልጣኑ ብዙ አገሮችን ያካበበ ቢሆን ሰዎችን ይፈልጋል አጋዞች የሚረዱት ከስር ሆኖ የሚያስተባብሩለት የሚሰሩለት ይፈልጋል ብዙ ሀብት ቢኖረው ገንዘብ ቢኖረው ከስር የሚገዙለት የሚሸጡለት የሚገዙለት ንብረቱን የሚያንቀሳቀሱለት የሚያግዙት ሰዎች ከሌሉ ብቻውን ምንም ማድረግ አይችልም والناس للناس من بدو وحاضرة الى بعض لبعض وان لم يشعروا خدم ولا يقوم بنفسه مستغنيا عن الخلق اجمعين الا الله القائل في الحديث القدسي يا عبادي انكم لن تبلغوا ضري فتضروني ولن تبلغوا نفعي فتنفعوني الله بቻ ነው ብቻውን መቆም የሚችለው ማንንም አጋዥ የማይጠይቅ الله ብቻውን ነው ሁሉንም ነገር መስራት የሚችለው ሁን ሲል የሚሆንለት አላህ ብቻ ነው። ሰዎች ግን የሰዎችን ድጋፍ ከመሻት የአላህን ድጋፍ ከመሻት ሊወገዱ አይችሉም። አላህ ነው ሐዲስ አልቁድሲ ላይ ያ ኢባዲ ባሮቼ ሆይ እነኩም ለን ተብሉጉ ضري فتضروني እኔን መጉዳት አትችሉም ولن تبلغوا نفعي فتنفعوني መጥቀም ብትፈልጉ መጥቀም አትችሉም። አላህ ብቻ ነው ይሄን ያለው።
ሰዎች ግን እርስ በርሳቸው መደጋገፍ መተጋገዝ ያስፈልጋቸዋል። أما الفقير إلى الطعام والشراب واللباس والمسكن والأثاث وما لا بد منه للحياة فمحتاج إلى غيره من بناء ونجار وحداد ونساج وخياط ومزارع وخباز وسقاء وإلى ما لا نهاية له. ما بك إيه للون حبتم بيت لمسرات بيت سريف اللي قال መስኮት በር ለመስራት የብረታ ብረት ስራ የሚሰሩ ሰዎችን ይፈልጋል። የዚህ ሙያ ያላቸውን ሰዎች ይፈልጋል። በህይወት ላይ እስካለ ድረስ መደጋገፍ አንዱ አንዱን መሙላት ያለ ነው። መተጋገዝ አለበት። ይሄ መተጋገዝ መሆን ያለበት ግን بخير ነገር ብቻ ነው። كما قال جل وعلا في كتابه بعد اعوذ بالله من الشيطان الرجيم وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب. وتعاونوا على البر والتقوى الله بمفرات لي يعززون بمتازج يكلكلون بمكلكل لينا بملكا من نجر لي تقاقزوا إلى ولا تعاونوا على الإثم والعدوان دمبر بمالفت ألاتشان بمابزاتنا ወይም ደግሞ በወንጀል ላይ ግን መተጋገዝ መተባበር የለም ይለናል አላህ Subhanahu Wa Ta'ala ወተቁላ አላህን ፍሩ ان الله شديد العقاب ከተዛዙ ካፈነገጣችሁ መልካምን ነገር መስራት ሳትችሉ ቀርታችሁ ወይም መልካምን ነገር ትታችሁ መጥፎን ነገርና ድንበር ማለፍ የምትፈልጉ ከሆነ አላህን ፍሩ አላህ እኮ ቅጣቱ ብርቱ ነው ይላል شديد العقاب ደሃን ማስተዛዘን ካልቻልክ የቲምን መርዳት ካልቻልክ የታመመን መጠየቅ ካልቻልክ ሊሰምጥ ያለን ሰው መርዳትና ማውጣት ካልቻልክ ጃሂል ሆነ መሃይምን ማስተማር ካልቻልክ የቸገረውን ሰው መርዳት ካልቻልክ የጨነቀው የጠበበውን ሰውዬ ያን ችግሩን መቅረፍ ካልቻልክ فلن يفوتك أن تعين رجلا في دابته تمسكها له حتى يركب. يهن هل نجر ما درق بعد تشيل يا انسى ساولا يا هيا ولا وين بقلو وين فرس ولا موت أتي من فلق نسو أكم كان نسو بدك جارجا هاجزه الزلا ينديوت أن عندك أمت بتهدرجو ወይም ደግሞ እቃ መጫን አቅቶት ሰው እየፈለገ ከሆነ ሄደ እቃውን አግዘው በደግ አድርገ ፈረሷ ላይ ወይም ደግሞ አህያው ላይ መጫን ከቻልክ وهذا من التعاون ይሄ ከመተጋገዝ አንዱ صدቃ ነው። ወይም ፈረሷ አመለጠችው በቅሏ አመለጠችው አህያው አመለጠችው ሄደህ ሩጠህ ይዘህ ብትመለስለት او ساعدته على سوقها وعلفها ما بلات ما تطات بذا لا يتاغزو يه راسو تلك صدقه نو لك اندنسساوچو ماكيناونم مركبونم بباهرم بيبسم يالو هولو بتلايي ملكو ارداتا يميفلغن سو ماغز تلك صدقه نو رجل ضعف قوته ونفذ زاده وكلت به دابته تردفه معك أو تحمله على دابة أخرى تطوعا واحتسابا يكون ذلك لك عند الله صدقة. دكا ما يهون انسو أكما دكا ما يهون انسو سنك أعلك أبة እንስሳው ያመጸችበትን አንተ ከሱ ካንተ ጋር አድርገህ ይዘህ ወይም ካንተ እንስሳ ጋር ካህያ ከበቁሎ ከፈረስህ ላይ አውጥተህ ይዘው ብትሄድ ያለምንም ሂሳብ
ብትረዳው አላህ ዘንድ ይሄን አጅር ብትፈልግ ላንተ ይሄ ትልቅ ሰደቃ ነው። ሌላኛው አልከሊመቱ ጠይባ ነው፣ መልካም ንግግር ከሰደቃ ነው። ሚን ቲላወቲል ቁርአን፣ ቁርአንን መቅራት፣ ዚክር ማለት፣ በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል፣ ወይም ራስህን በሌሎች ላይ መጥፎ ነገር ከመስራት ማቀብ። تعد لك عند الله صدقه الله ዘንድ ይሄ እንደ ሰደቃ ይቆጠርልሃል። አዛን ማድረግ፣ ኢቃማ ማድረግ፣ ሰዎችን ማስተማር፣ መማር፣ መጻፍ፣ ማንበብ፣ ጠቃሚ የሆኑ ጽሁፎችን መበተን ለሰዎች እንዲሰራጭ ማድረግ። من الكلم الطيب الذي يحبه الله ويرفعه اليه ودا الله يمملس الله يميوده تلك سرايه سرهنا مالتنا كما قال جل وعلا ومن احسن قولا ممن دعا الى الله وعمل صالحا وقال انني من المسلمين ودا الله كترانا መልካም ከሰራ ሰው ያማረ ቃል አለ እንዴ? እኔ ሙስሊም ነኝ ብሎ የተናገረ ሰው እስልምናን ተከተሉ እንደዚህ አይነት መልካም ስራ ስሩ ብሎ ከተናገረ ሰው የበለጠ ምን መልካም ያማረ ቃል አለ? የለም ሐቂቃ። والانسان يتكلم بكلمه لا يلقي لها بالا يدخله الله بها النار او الجنه عند سو يمناغرو نغغر يهي نغغر يت اندما يدر سو ساياوق زم بلو يامطالتن بتشا يميورور الله سات ياسغباو جنت ياسغباو ياسغوال بزاچ نغغرو جهنم ليغبابات يچلال አላህ ከማረው ጀነት ሊገባይበት ይችላል። ስለዚህ በመንናገረው ንግግር የምንጠየቅ በመሆናችን አስበን አስተውለን ነው መናገር ያለብን። የጠየቀን ሰው መመልካም ብንመልስለት قول معروف ومغفرة خير من صدقة يتبعها أذى والله غني حليم صدق اسطتو كميمصادقبت ملكام نغغر تناغرو بيشنيو يبلطنو يلال الله جل جلاله قول معروف ملكام نغغر خير ومغفره اذنت بزالاي خير من صدقه يتبعها اذى سطتو كميمصادق سو يبلطنا يتشاله نو الله የተብቃቃ ነው ቻይ ጌታ ነው አላህ። طيب ሌላኛውስ ምንድነው? وكل خطوه تخطوها الى الصلاه صدقه እያንዳንዷ የምትራመዳት እርምጃ ወደ መስጂድ ሶላት ለመስገድ ሰደቃ ነው። سبعه يظلهم الله في ظله يوم لا ظل الا ظله يا يچنقكن سو بمولو بميچنقبت لاب بميطمقبت ساعات صحاي سنزر قربا سو چنقت وسط بميغبوبت ساعات الله جهنم يوسداچو جنت يوسداچو بماياقوبت ساعات رجل قلبه معلق بالمساجد قلبه هولي ود مسجد يتنطلطله سو صلاتن كصلات يميطبق سو الله في ظل عرش الرحمن يستنلوا على رجله يتبالو ومن تطهر في بيته كبيته تطهرته طهر ادرغو وضوء ادرغو ود مسجد هدا سو لا يريد الا الصلاه صلاه انجي ليلان يما يفل